እሺ አድማጮቻችን ተመልሰናል የመዝናኛ ምስ ጉዳዮቻችንን ያደመጣችሁ ነው የምትገኙት ከምንቴ ጉዳይ ነው ምንጀምረው ው ነው የምናመሰው ከአስተሳባችን ጋር የተሞከሩ ሙከራዎች ማለት ነው የመጀመሪያው የውሸት ትዝታዎችን የሰብዊ መብት ውስጥ መክተት ይቻላሉ ያልነበርንባቸውን ነገሮች ማለት ነው ሲቀጥልስ ደግሞ በምን ያህል ደረጃ ካደረግ ነው ያንን ነገር እንዳለ አድርገው ማስታወስ የሚችሉት የሚል ነው ሀሳቡ ማለት ነው ያልተፈጠረ ነገር ለማስመሰል ማለት ነው በጣም ሰዎቹን ው ለዚህ ተባባሪዎችን ወይም ጥናት የሚደረግባቸው ተሰበሰቡና ዘመዶቻቸውን የጠየቁት ሶስት ትክክለኛ ስጡን በልጅነታቸው እንደዚህ ያሳለፉት ማለት ነው እነሱ ቢጠየቁ ሊያስታውሱት የሚችሉት ከዛ አንድ ደግሞ ግን የሌለ የለም ህይወታቸው ያልተከሰተ ግን ሊስብ የሚችል ታሪክ እንደ ተዝተ ሊነሳ የሚችል ታሪክ አራቱን አደረጉና ሰዎቹ መጠየቅ ነው የጀመሩት መጀመሪያ ሶስቱ እውነተኞቹን በቃ መጠየቅ የጀመሩ እንዴት ነው ይሄ ነገር እውነት ነው ወይ ሲቀጥልስ ደግሞ ያንተን በአንተ አንፃር ደግሞ ታሪኩን ንገርም ያሉ መጠየቅ ጀመሩ በቃ እንዳሉት ሁሉንም ነገር የለም በቃ ማስታወስ መጀመሪያ እንዲሆነው ከዛ እንዲሆነው ከሌ እንዲመጥቶ እንደዚህ ሚለውን ትዝታቸውን ተናገሩ መጨረሻ ላይ ነው የፈጠራዎቹን ትዝታዎች ነገሯቸው እና ትዚ ልሃል እንደውም ያኔ እንደዚህ አድርገ ከዛ እናት ገብታ ያልተደረገ ነገር ማለት ነው እና መጀመሪያ ላይ እንደ ግራ መጋባት የለም እንደዛ ነው ከዛ በኋላ ግን ምናልባት ትንንሽ እውነታዎች ሊመስሉ የሚችሉ ዲቴል ነገሮች የሉም እነሱ ተጨምሩባቸው ከዛ በኋላ ግን ትዛ ይለም እንደዚህ ያደርገ ከዛ እንደዚህ ያደርገ እና እንደዚህ ያሉ ሲነግሯቸው በቃ ራሳቸውን ማሳመን እና በዛ ነገር ውስጥ ነበርኩ ብሎ የማመን ና እንደውም በድርሰት የተሰራውን ትዝታ ማሳመን እንደውም ከዛ በኋላ ኮ እንደዚህ ያደርግ ያለው ከዛ እንደዚህ ያደርግ ያለው እያሉ መጨመር ጀመሩ ማለት ነው ይሄ ከተደረገባቸው ሰዎች አብዛኞቹ የሚባለው ይሄ ከሰባ በላይ እንደዚህ የለም እነዛ ሰዎች ናቸው በቃ ስለተነገራቸውና እነሱ ይኖሩበታል ተብሎ ታሰበው ነገር ውስጥ የተቀመጡ አንዳንድ እውነታዎች የሉ ጥቃቅን ዲቴሎች ተጨምረባቸው ስለተነገራቸው ያልነበሩባቸውን ትዝታዎች በቃ ነበርንበት ብለው የማመንና ሲቀጥልም ደግሞ በድርሰቱ ላይ መጨመር የለም በቃ ፕሮባብሊ ኖር ያለው ሰው እንደዚህ እንደይህን ነው ማስታውሰው ብሎ መናገር ማለት ነው እና ይሄም ብቻ ደግሞ አይደለም በቃ የሰው ልጅ አይምሮ ረቂቅ ከሚባለው የለም ምክንያቱ ይሄ ነው በቃ ሳናስታውሰው ወይ ደግሞ ያልነበርንበት እንድናስታውስ በአንፃሩ ደግሞ በቂ ነገር ከተደረገ ያለህበትን ነገር ያለፍክ ያለፍክበትን ትዝታ ያሳለፍከውን ነገር እንድትረሳው ወይ ደግሞ አልነበረም ብለህ እንድታምን ማስደረግ ይችላል በቃ ሰዎች በቂው የሆነ ጥረት ከተደረገ ባያልነበርክበትን ነገር እንዳለበት ማሳመን ይቻላል እና አንተም ደግሞ እንድትናገረው ከዛ በኋላ ማለት ነው ማጻሩ ደግሞ የነበርክበትንም እንድትክድ ወይ ደግሞ አልነበርኩም ብለህ እንድታደረግ ማድረግ ይቻላል እና በቃ ይፈርቱ ነው እንጂ ማሰብ እንችላለን ነው ሌላው ባይስታንደር ኢፌክት ይሉታል ለምንድን ነው ሰዎች ሲጎዱ እያየን ምንም የማናደርገው ብዙ ጊዜ ተመልካች ሆነን የምንቆመው ብዙ ጊዜ ማለት ነው ለምን ጸብም ላይ ሲወላ እንደዚህ አብዛኛው ሰው ነው ከቦ ነውእና በጣም አንድ ይኖርል ሰው ሲያገላግል እንዲምናየው ማለት ነው እና ያለ ምን ይሆናል የሚል ነው በ1964 ላይ ሌላው እስኪ ነው የምንጠብቀው ነው በትክክል አዎ እና ምክንያቱ ውስጥ ምንድን ነው የሚል ነው እና እውነትስ ደግሞ ሌላው እስኪ ገባ ነው ወይ የምንጠብቀው የሚል ነው እና በ1964 ላይ አንዲት ሴት በ ሰላሳ ስምንት የአይን ምስክር ባለበት ተደብድባ ነው የሞተችው እና ከዛ በኋላ ለምንድን ነው ያሁሉ ያለ ድብድብላ ስለሆነ ማለት ነው በጸብ ስለሆነ ሞቱ ማገላገል አይቻለም ወይ ደግሞ ነብሷን ማዳን አይቻለም ወይ በሚል ነው ሳይንቲስቶቹ ማጥናት የጀመሩት ለምን ሰላ ስምንት ሰው ብዙ ስለሆነ ማለት ነው እሷን ለመታደግ ና ምንድን ያደረጉት ተዋናዮችን ቀጠሩ አንዱ ክፍል ውስጥ አንድ ሰው ብቻ እንዲኖር ሌላው ክፍል ውስጥ ደግሞ በግሩፕ ሰዎች ሰብሰብ ብለው እንዲቀመጡ አደረጉና እነዚ ተዋናዮች ልብ ድካም እንዲያዛቸው በቃ እንደሚመንከጥቀጥ እንደዚህ የለም የተለያዩ ነገሮችን እንዲያሳዩ ነው የተፈለገው ማለት ነው እና ሰው ብቻ አንድ ሰው ብቻ ያለበት ክፍል ላይ 8 በመቶ የሚሆኑት ሄደው አግዘዋቸዋል እነዛ ልብ ድካም ይዞናል ታመናል ብለው እየተወኑ ያሉትን ተዋናዮች ማለት ነው በአንጻሩ ግን ተሰብስበው ደግሞ ሲሆን ሰው ባለበት ሶስት አራት አምስት እንደዚህ ብቻ ሰብሰብ ብለው ባሉበት ግን ከ8 በመቶ 32 በመቶ ጊዜ ብቻ ነው ሄደው ሰዎችን የረዱት ማለት ነው እና አስቡት ከ አምስት ወደ ሁለት ነው በጣም የወረደው ማለት ነው ሰው ሲበዛ ጨራሽ ሲበዛ የማገዝ በትክክል የመርዳት ምንድን ነው ሲባል በቃ የኔ ሀላፊነት አደለም ብሎ የማሰብ ነገር ሶስት ሆነን ካለ ያድርገው አይ በቃ አሁን ማግስት ታደረገዋለች እንደዚህ የሚላለ በአንጻሩ ግን ብቻይን ስጋፈጠው ሌላ ሰው አይመጣን ብላ ስለማስብ ያን የማረጉ ነገር አለና ሰዎች በሰበሰቡበት ሰው የመጎዳት እድሉ የመታመም ብቻ እነዚህ የመወድሉ በጣም ይጨምራል ከፍ ያለ ነው ማለት ነው ሌላው ዘረኝነት በተለይ ይሄ በጥቁር በነጮች መካከል የለም በሱ ምን ያህል ነው ተጽዕኖ የሚሆነው ልጆች ከልጅነታቸው ሊሆነ ነገር ቢጋለጡ ዘረኛ የመወድላቸው ምን ያህል ነው የሚል ነው ጥናቱ ማለት ነው እና የአንደኛ ሁለ ክፍል ተማሪዎች ናቸው እና አስተማሪዎቹ በቃ ሳይንስ ያረጋገጠው ነገር ነው የቡኒ አይን ብልግ ያላቸው ልጆች በጣም ጎበዞች ናቸው ስማርት ስኪልስ የሚባሉት ሉ የዓለማችን ጎበዞች ናቸው በአንጻሩ ግን ሰማያዊ የሆነው ደግሞ በቃ ተራ ዝም ብሎ ናቸው ጎበዞች አይደለም ብለው ነው የነገሯቸው ሳይንስ ነው ይሄንን ያደረገው ብለው ማለት ነው ቡኒዎቹ ያው ቡኒ ያለን ጥቁሮች ነን ማንጻሩ ደግሞ ሰማይ ሲሆን ደግሞ ወደ ነጮቹ ነር ለመሄደው እነታው እንደዛ ሳይሆን ያው ዝም ብሎ ለጥናቱ ነው አ ግን ያው ብሉ አይስ የሚባሉት ነጮች ናቸው ብራውን አይስ ደግሞ የሚባሉት ጥቁሮች ናቸው በእውነታው ማለት ነው ግን ጥናቱ ላይ በቃ እነዚህ ሰዎች አንጎበዞች ናቸው ነጮቹ ደግሞ አይደለም በሚል ነው የነገሯቸው ወዲያው ውጭ ላይ ሲወጡ ከሳምንታት በፊት በጣም ነጮቹ ማለት ነው ጎበዞች ናቸው እንደዚህ የተባሉት በራስ መተማመናቸው በጣም የላሸቀ እንዲሆን ፕሬዘንቴሽን ምናምን ሲባሉ መፍራት ለምን በቃ ጎበዝ አይደላችሁ ናችሁ ብለው ስለተነገሯቸው በአንጻሩ ደግሞ ግሩፕም ይፈጥሩና በቃ ጥቁሮቹ አይ እነኛ ኮ ደግሞ እናንተ ከእናንተ ጋር አንፈልግም እን የማግለል ነገር የለም እንደዛ ነገር እንዲሆን ተደረገ ማለት ነው እና ለሚቀጥሉት ሳምንታት በቃ ኮንፊደንሳቸው በጣም እየሄደ ራሳቸውን ከነዛ ዝቅ አድርጎ የማየት ነገር ነበረው ማለት ነው ከዛ በኋላ ግን ነገሮች አይ ውሸት እንደነበረ ሳይንሱ ያላረጋግጠው ነገር እንደሆነ ና በቃ ወደ ድሮ ህይወት እንመለስ ሲባሉ ከዚህ በፊት ሲያደረጉት እንደነበሩት ይሄ ማግለሉ እንደዚህ አይነት ነገሩ የለም እሱ ሙሉ ለሙሉ ነው የቀረው ምክንያት ሲባሉ አይ ይህን ኮ ባለፈው እንደዚህ ሆኜ ነበር ነጮቹ ራሳቸውን ስላዩት ማለት ነው ያኔ ሳይንስ ያረጋግጠው ነገር ነው ተብሎ ሲነገራቸው መገለል እንደዚህ ስላወቁት ጥቁሮቹ ህጻናት ላይ ያንን የማድረግ ነገሩ በጣም ዝቅ ሆንለ ነው የተገኘው ማለት ነው የአንድ ጊዜም ሙከራ ብቻ አይደለም ከዛ በኋላ ሌሎች ባሶችም ሲመጡ እንደዛ ያደረጉ ሲሞክሩት በቃ አንድ እነዚህ ስሜት ከተሰማቸው ነጮቹ የመገለል እንደዚህ ስሜቱን ሲያውቁት ከዛ በኋላ ለጥቁሮች የመጠንቀቅ እድሉ ከፍ ብሉ ነው የታየው ነው እና በቃ አለማወቅና በልጅነት ጊዜላቸው ላይ የሚሰራ ከሆነ የመሆኑ እድሉ ዘረኝነቱ በጣም ዝቅ ይላል ነው ይሄኛው ደግሞ የሚለው ማለት ነው ሌላው ዘ ሳንፈርድ ፕሪዘንት ይሉታል ይሄኛው በታሳሪዎችና በአሳሪዎች ማካከል ወይ ደግሞ በፖሊሶች ሉ በሚጠብቋቸው መካከል ያለውን ነው አንደኛው ብዙ ጊዜ ጸብ ይፈጠራል እንዲ የሚባሉ ሪፖርቶች አሉ አይደል ወይ ደግሞ በደንብ አያያዙም እንደዚህ ማለት ነው ምክንያቱ ምን ሊሆን ይችላል በሚል አንድ ሁለት ምክንያቶች ሊኖሩ ይችላሉ ነው የመጀመሪያው ካለው የእስር ቤቱ ሁኔታ አልጋቸው ልብሳቸው ምግባቸው እነዚህ ማለት ነው በአንጻሩ ደግሞ የወንጀለኞቹ ና የፖሊሶቹ ባህሪ ሊፈጥር ይችላል አለመግባባት እንደዚህ ማለት ነው እና አሁንም በጎ ፍቃደኞችን ነው ያደረጉት እና ፖሊሶች ደግሞ ይሄ ሪታየር ያደረጉት ችሉ ያወጡትን አመጡና አንድ ላይ ያደረጓቸው እነዛ በጎ ፍቃደኞቹ ታሰሩ ከዛ በኋላ እነዚህ ደግሞ ያው እንዲጠብቋቸው ነው የተደረገው ሙሉ ሲኑም በቃ ቤቱም ሁሉም ነገር ማረሚያ ቤት እንዲመስል ተደረገ ከዛ በኋላ የፈለገ ነገር ቢመጣ አስፈላጊውን ነገር ውሰዱ ተብሎ ነው የተነገራቸው ጠባቂዎቹ ማለት ነው እና በመጀመሪያ ግን ወደ ጭቅጭቅ ነው መግባት የጀመሩት ሁሉም ነገር ያው ድራማ ሆኖ ቢያውቁትም ማለት ነው ከዛ ሁለተኛው ቀን ሶስተኛው ቀን ላይ ወደ ጸብ እንዲገቡና ፖሊሶቹ መማታት ነው የጀመሩት እንደም ከአቅማቸው በላይ ራሱ ሆኖ አጋዥ የለም እንዲጠብቁና በቃ ትክክለኛ እስር ቤት ላይ ሊደረጉ የሚችሉ ነገሮችን እንዲያደርጉ ነው ከአመፁ በኋላ ማለት ነው ማለትነውእስተኞቹ ከዛ በኋላ ግን በሚቀጥሉት ሳምንታት ውስጥ አመፁን ትተው ሰብሚሲቭ መሆን ይሄ ጸባይኛ መሆን የለም እንደዛ መሆን ቢጨምሩም የእስረኞቹ አመል ቢስተካከልም ማንጻሩ ግን የጠባቂዎቹ በጣም አግሬሲቭ እየሆኑ ነው የሄዱት ነው እንደውም ይሄ ማሽኖች የሉ እጃቸው ልብምታቸውን እንዲየት እንዲሚያየሆኑ ሲያዩ ከመጀመሪያው አንጻር ሲታይ የፈለገ ጸባይኛ ራሱ ቢሆኑ እስረኞቹ የነሱ በጣም አግሬሲቭ ተናዳጅ እንደዚህ ተቆጪ ሰዎች እየሆኑ መጥተዋል ነው የሚለው እና ምክንያቱም የሚለው በቃ ስለተገኙ እዛ ጋር ታሳሪዎቹ ይሄ ተጋላጭ ሆነው ስለተገኙ የፈለገ ነገር ቢሆን ጸበኞች ናቸው ተብሎ አይታሰብም በቃ አሬ አንድ አጥፍተው ስለመጡ ማለት ነው እና የሆነ ነገርን ቢያደረጉ ቢመስላቸውም ባይመስላቸውም ወደ ቅጣት የመሄዱ ወደ ተንኮ ወደ የለም ወደዛ የመሄዱ እድል ከፍተኛ ነው ነው የመጨረሻው እንደ ኤክስፐሪመንት ነው ይሄኛው ምን ያህል እንታዘዛለን ላለቆች ወይ ደግሞ ሀይል አለው ብለን ላሰብን ሰው በጣም የሚፈራ ሰው ነው ብለን ለምናስበው ሰው ማለት ነው እና ይሄኛውንም ጥያቄና መልስ ነው ነገሩና ግማሽ ጠያቄዎች አሉ ግማሽ የሚጠየቁ የሚመልሱ አሉና የሚመልሱት ተዋናዎች ናቸው በአንጻሩ ደግሞ ጠያቄዎች ያው ትክክለኛ ሰዎች ማለት ነው እና ልክ አንድ ሰው ይመጣና በጣም የተከበረ ሰው ነው የሚላችሁን ነገር ስሙት በጣም ይሄ ስልጣን ላይ እንደዛ ላይ ያለ ሰው ነው እና በቃ ማድረግ ያለየያዛችሁን ነገር ፈጽሙ ይባላሉ እና ጥያቄ መሳትክ ቁጥር ቮልቴጅ ነው ወይ ደግሞ ኤሌክትሪክ ሾክ የለም እሱ ነው እንዲያደረጉብህ ነው ትእዛዙ ማለት ነው ከአስራአምስት እስከ አራት መቶ ነው የሚሄደው በጣም ቢጌሳትክ ቤት ቁጥር ከፍ ከፍ እያለ ሄዳል ማለት ነው እና ተዋናዮች ስለሆኑ ያው መንቀጥቀጡ ምናል አለ እነዛ ደግሞ ሰዎች ማለት ነው እና ሁሉም ፓርቲስፓንት በሚባል ሁኔታ እስከ ቮልቴጅ ድረስ እስከ የሚከብድ ነገር ነው እስከሱ ድረስ በቃ ስለታዘዙ ብቻ አድርገዋለሁ ሁሉ ከ ነው ትንሹ ያህል እንግዲህ እንደሄዱ ነው የሚያሳየው ማለት ነው ግን 3ት00 ላይ ሲደርስ ወደ 15 በመቶ የሚሆኑት እንቢያሉ በአንጻሩ ግን እስከ 4 ደግሞ ሄዱ 8 በመቶዎቹ እስከ 4 ድረስ ሄዷል ማለት ነው ከዛ ይሄ መጨረሻ ላይ ምንድነው የተባሉት በቃ የፈለገ አይምሮ ልክ አደለም ብልታምንበትም እንኳን በቃ ስለታዘዝክ ብቻ ና የሆነ በላይ የሆነ ሰው ካለ የፈለገ ሰው ቢጎዳም ማድረግ ያለብህ ው ታረጋለህ ነው እና በዚህም ነው የምንመረው ልክም ባይሆን አይምሮችን ውስጥ ያለው ነገ የምንጽፍበት ነገር ቢሆንም እንናገረዋለንም ግን አዛዥ ካለ ሰው የሰው ልጅ የመታዘዝ በጣም ትልቅ ሰፊ ነው ነው እነዚህ ናቸው